علينا. شالوا لقيتك برجع بجمع لتا. سي سي سي. أبي. شوهت لتا لقيت أسماسكي. እኛስ ክብራችን ነው ጌታችን እኛስ ክብራችን ነው ጌታችን አቤት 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 ሰላማችን ነው ጌታችን ሰላማችን ነው ጌታችን ጨብጨባ ለጌታ የሰላም አምላክ ስገባ ቤቴ ሐዘኑ ያለበረታ እምነቴ يا سلام عملك شقبا بيتي شقرو يال برتا منتي الناس كبراتشن نو جيتاتشن الناس كبراتشن نو جيتاتشن يسمع جمجبا لجيتا سلام عشن نو جيتاتشن سلام عشن نو جيتاتشن يا سلام عملك شقبا بيتي حزنو يد برتا منتي يا سلام عملك شقبا بيتي شكرو يد برتا منتي شبو شباس كي لقيتا قرار الجني متى أسرى سوا طامتنو لجلني من الاشتياك علي سمعني بيني سمعني اندي ارغنا كزي وطانجي كزي وطانجي داوت داوت جس يا لو تجي تعال تعال لو سي وي ابي تبت هاليلويا كو داوت منش نو ليو ليجين يا صرا داوت منش نو اهو نم فلكو ايه سايون داوت لني يلاكلين دبدابو سيتي يا تالك هتاك جبتوال يسوس بكرم عنيفتو يترامدي يترامدي يترا جبتوال يسوس بكرم عنيفتو يترامدي يترامدي يترامد بشكري لا يترامدي ببشتاو لا يترامدي ببشتا لا يترامدي بحزنو لا يترامدي ጠላት ሆይ ብወድቅ እነሳለሁ በጨለማ ብሄድ ጌታ ብርሃኔ ነው ጌታ ብርሃኔ ነው ጌታ ብርሃኔ ነው እግዚአብሔር ሲናገር ሁሉ ጽድቅ ለኔ አብሶታ ያለ እምባይን ከአይኔ ከአይኔ እምባይን ከአይኔ ይህ ዳዊት ነው ዳዊት ነው ፍላጎቱ አንድ ነገር ነው በኢስፖርት ታዋቂ ሰው መሆን ይፈልጋል ሁሌ ፍላጎቱ ይሄ ነው ከጥሮ ደሞ በዙ ግዜ ቁጭ ብሎ ብቻው ይጽፋል መዝሙር ይጽፋል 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 ማየው ደሞ በጣም ይፈልጋል ማግለል ይፈልጋል ይፈልጋል በጣም ስፖርተኛ ነው እግዚአብሔር ሰው እንደዚህ ይላል እኮ እሱ ጽፎ ከመጣው ጥያቄ መካከል ሁለተኛ ጥያቄ እንደዚህ ይላል በስፖርቴ ላይ ትልቅ ደረጃ እንድደርስ ጉባኤ ለጌታ ክብር ያመጣ ኦማቹ ለጌታ ክብር ያመጣ ለጌታ ክብር ሲ ሄይ ሄይ بيقل بيادن بيشت بينسا اشو عباتين دقما يادلاتين من عقبا اكزيابير يسرعو دقيقنا اكزيابير يسرعو دقيقنا اكزيابير يسرعو اكزيابير يسرعو بيقل بيادن بيشت بينسا هاليلويا آمين دايت يمي بالو سو دابدابي انتقا لكوا اسوا ساتين ዳይት ወለጂ ቦታ ሳይመጣ የዳይት መላኩ ራስ ምገርም ነው እሱ ወደ ጌስታውስ መጣ ቢኖሩ ወደ ጌስታውስ በሚል ሶሪ ሊላካል እሱ ወደ ጉባኤ መጣለች በጉባኤ ያለ ሰው ኤረር እና ማይቢ ልጸልም ለጸልም ይችላል ይጸልያል ወደ ዳብዳብ ጽፎ መላኩ የጌታ ነው ማገኘቱ አሜን ኢየሱስ ጌታ ነው አሜን አንድ ስፖርት ክለብ ላይ ተጫዋች እንኳን ጎበዝ ተብሎ መጣላ ከባድ ነው ጌታ ደሞ ካለ ጉዳይ ከባድ ነው ኤስ ዳዊት የሚባል ሰው አለ ኮአስ ይወጣ አለችም አሁን ስታሳይ ኮንፈርሜሽን ነው እሄ እታለ አሁን ከዚህ በኋላ መጸለይ ከላል ነው ግን እሄ ፎቶ ስታይ መጸለይ ከባድ ነው ዝም ብሎ የቆመ ሰውዬ
እስቲ አሜን ሁለተኛ ነገር ተመሰክራለሽ መሰክራለሁ እንዴ ነው የምትዩ ለሰዎች እንደምንናገር የኔ የልቤን ጉዳይ ብናገር እንደሚሆን አቃል አምናለሁ ብለሽ አምነሽ በጌታ ፊት ነገሩ ተገለበጠ በይስቲ ነገሩ ተገለበጠ ድገምስቲ ነገሩ ተገለበጠ ድገምስቲ ነገሩ ተገለበጠ እንዴ ጽፈሻ አልጻፍሽም የእግዚአብሔር ሰው ነገሩ ተገለበጠ ብላ ጽፋለች ደስ ያለው ለጌታ ክብር ሲለ ጌታ ጽፈት ለታለ ጌታ ሰሙለስኪ አንተ አይደለ ወይ ለዳቴ የጭንቅ ዘመን ረብቴ የማያምር ቀን ውበት ተምከቴ የደስታ ምንጭ ጩኸቴ የለኝም ሌላ የምለው ሃሌሉያ አሜን ከቤት ከወጣ ስንት ቀን ሆነ ከቤት ከወጣ ስንት ጊዜ ነው አሁን ዲያግጂሽን ንገዩ ደጉማ ደጉማ ስማኝ ስማኝ ካንተ ከራሲ ካንተ ከራሲ ልጆችን ልጆች ይኖሩኛል ደስ ያለው ለጌታ ጩህ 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 አዘኑ ክፉን ያዩልኝ ቀኖቼ እምባን የሻዙ ማይኖች ቀኔ ናዘህብ ከላይ ከሰማይ በገብ ደስታ ሳግዘይ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማለሰው ከሰው የደስታ የቀኑ ባለቤት ብቻ እታይበት ይሄን ነው ተመስገን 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 የመጣሁበት ነው ያገኘሁት ሊፈርም ስለው ቆይ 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 ለከባለሽ ገና ስትወጪ ብትሄጂም አታገኝም ብሎሻል እኔ እሄዳለሁ ቅድሚያ አገኛለሁ ዛሬ አልኩት ጌታና ክብሩላት እስቲ በእልልታ በጭብጨባ ደስ ይበል እስኪ ጭብጨባ ለጌታ ከፍ አድርጉለት እስኪ አሁን ደህና ምትዩ ለእሱ እንዲህ በይ እሱ ይለፋል ይሰራል ጠዋት ወቶ ማታ ቀድሞ ይጮሃል ግን በረከት የለም ደግሞ አግኝቶ ስኬት የለም በጣም ይደክማል ይለፋል ስኬት የለም አይደለም አንድ የእሱ ጉዳይ ሁለተኛ ለእናትሽ ኩላሊት ያማታል ወገብ ያማታል ቀኝ እግር ያማታል በተለይ አይኗ ሁሌ ቀልቶ ነው የማየው ደግሞ ሁሌ ይወጋታል ሰላም አታለች እናትሽ አንቺ ከዚህ ሳትሄጂ እሷ ትፈወሳለች እሷ ትፈወሳለች ደግሞ ለእህትሽ ልክ እንዳንቺ እንድትሆን ልጅ ላይ ልጅ ዛለች እንጂ እህትሽ እንዳትወልድ ሴጣን መጥፎ ጦር እንደዚህ አስተካክሎ ነው የማየው በእህትሽ ላይ በእህትሽ ላይ ልጅ እንዳትወልድ አሁን ጽንስ አለ ግን መጥፎ ጉዳይ ነው የማየው እህቴ አንቺ ሰላም በሰላም ትወልጃለሽ ደስ ያለው ለጌታ ክብር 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 አሜን ለሁላችሁ አንድ ልጸልላችሁ አዎ እስቲ እጃችሁን ከፍ አድርጉልኝ እንዲህ ይሆናል አሜን በኢየሱስም በቤታችሁ በዘር ማንዘራችሁ ከዛሬ በኋላ ጭንገፋ አይሆንም አይሆንም ጭንገፋ አይሆንም አይሆንም ሞት አይሆንም አይሆንም ሐዘን አይሆንም አይሆንም ኪሳራ አይሆንም አይሆንም ለቅሶ አይሆንም አሜን እስያኔ አይሆንም በሳን አይሆንም እስያ አይሆንም በሳን አይሆንም የገረመ ሊንገሪስ ባለስ ካውን ደላላ አለ ደላላ ነው ባለቤትስ አሁን ስራው ይቀየራል አሜን ሆቴል ይኖራል አሜን ታሪኩ ይቀየራል አሜን ከሱ ትወርጃለሽ አሜን ራሱ መጥቶ ይቀባል ሰላም ትወልዳለች እናዚ ተፈውሳለች አሜን እጅና አራት ልጆች ነህ ክብር ስለ ጌታ ለጌታ የታል ላላላላላላ